ሰላም የPVA Education የዩቲዩብ ቻናል ተከታታዮች እንደምን አላችሁ? በዛሬው ቪዲዮአችን ላይ የሰባተኛ ክፍል Unit-1 Artistic Perception የሚለውን ርዕስ በዚህ ቪዲዮ እንጀምራለን ማለት ነው። የመጀመሪያው ርዕሰ ጉዳያችን የሚሆነው Characteristics of Ethiopian Traditional Music ነው። ያው የሰባተኛ ክፍል ምዕራፍ 1 የመጀመሪያው ርዕሰ ጉዳይ ይህ ይሆናል ማለት ነው። ስለዚህ በዚህ እንጀምራለን። ቻናላችንን እንግዲህ ሰብስክራይብ ማድረግ ያስፈልጋል። አብዛኞቹ ተመልካቾች ዩቲዩብ በሚነግረኝ መሰረት በዚህ ቻናል እየተማሩ ያሉት ሰብስክራይብ ሳያደርጉ የሚያዩ ናቸው። ማየታቸው መልካም ነው፣ ያንን አበረታታለሁ። ነገር ግን ደግሞ ሰብስክራይብ ብታረጉ አንድ የሚያበረታታ ነገር ነውና ሰብስክራይብ ብታረጉ የሚል ጥያቄ አለኝ። አሁን በቀጥታ ወደ ትምህርቱ ገባለሁ። ነገር ግን ከዛ በፊት ከዚህ ቀደም የሰራሁትን አንድ ቪዲዮ ላስተዋውቃችሁ። PVA Education ምንድነው? ይሄ ፐርፎርሚንግ ኤንድ ቪዥዋል አርት ምንድነው? ይዘቱ ዓላማው ምንድነው? ዋና ዋና ይዘቶቹና ሰብቶፒኮች ወይንም ንዑሳን ርዕሰ ጉዳዮቹ ምንድናቸው የሚል ቪዲዮ ሰርቼላችኋለሁ። እንደአጠቃላይ የትምህርት ርዕሰ ጉዳይ ወይንም የዚህ ትምህርት ይዘት ዓላማ ላልተረዳችሁ ሰዎች ያንን ቪዲዮ እንድታዩ ሪኮመንድ አደርጋለሁ። በዚህ ቪዲዮ ዲስክሪፕሽን ከታችም ሊንኩን ማግኘት ትችላላችሁ ማለት ነው። ስለዚህ የዛሬውን ርዕሰ ጉዳያችንን እንጀምር። Grade 7 Unit-1 Artistic Perception The First Topic Characteristics of Ethiopian Traditional Music እንጀምር። እኔ መምህር ደረጀ ታደሰ እባላለሁ። የPVA መምህር ነኝ። ወደ ቀጥታው ርዕሰ ጉዳያችን እንገባለን። እዚህ ጋር እንደምትመለከቱት የመጀመሪያው ርዕስ Characteristics of Ethiopian Traditional Music 1.11 Ethiopian Music in General የምናያቸው ቪዎች አሉ እዚህ ጋር ማለት ነው። ጀነራል የሆኑ እይታዎችን ያቀርብልናል። Let us start Ethiopian music. So it says here, Ethiopia has a long and at time tormented history. With that, it has an equal long and fascinating history of traditional music, arts, and dance culture. Its folk music and culture have a long step in the history of civilization. እንግዲህ ኢትዮጵያ ረጅም ጊዜ የቆየ የሙዚቃ ታሪክ አላት። በእርግጥ it was tormented ይላል። tormented ማለት ውጣ ውረድ የበዛበት ነው። sometimes ደመቅ ብሎ ይታያል፣ sometimes ደግሞ ወረድ ይላል ወይም ደግሞ ድምቀቱ ይቀንሳል ማለት ነው። ይቀጥልና ምን ይላል? It has a fascinating history of traditional music, art and dance culture. በጣም አስደናቂ የሆነ የሙዚቃና የዳንስ ባህል አለ ኢትዮጵያ ውስጥ ነው። ሀገርኛ የሆነው ፎክ ሚውዚክ እና ካልቸርም እንደዚሁ ሎንግ ስቴፕ የሄደ ነው። ብዙ ጊዜ በታሪክ ውስጥ ብዙ ጊዜ የቆየ ነገር ነው ማለት ነው ኢትዮጵያ ውስጥ። ይቀጥልና ምን ይላል? Ethiopia is the only country in Africa never to have been colonized. It can be said that it is one of the most unique folk music and also culture in the world. ይሄ ጠቅለል ባለ መልኩ ስንመለከተው ኢትዮጵያ በአፍሪካ ውስጥ እንግዲህ ያልተገዛች ሀገር ናት። ሁላችንም የምናውቀው ነገር ነው። ይህም ደግሞ ዩኒክ የሆነ ሀገርኛ የሆነ ሙዚቃና ባህልን በዓለም ላይ አቆይታ የራሷ የሆነውን ካልቸር ሚውዚካል ካልቸር እንድታቆይ አድርጓታል ነው። እንግዲህ ኮሎናይዜሽን አንድ ሀገር ላይ የሚፈጥረውን ነገር ወይም ደግሞ ቀኝ ግዛት አንድ ሀገር ላይ የሚፈጥረውን ተጽዕኖ በስፋት አሁን ላይ ማስተዋል ይቻላል፣ የተለያዩ የአፍሪካ ሀገራት ላይ ማለት ነው። ኢትዮጵያ ግን ያልተገዛች ሀገር ከመሆኗ ጋር ተያይዞ ባህላዊ ሀገርኛ የሆነውን ሙዚቃም ወይንም ደግሞ ሌላውን ባህል ይዛ እንድትቆይ አስችሏታል ማለት ነው። ይቀጥልና ምን ይላል? Folk music of Ethiopia is consisting of many type of music instruments with thousands of years old which survived through the history. የኢትዮጵያ ሀገር በቀል የሆነው ሙዚቃ በርካታ የሙዚቃ መሳሪያዎችን የሚይዝ ነው ወይም ደግሞ በበርካታ የሙዚቃ የመሳሪያ አይነቶች የምንጫወተው ነው። ይህም ደግሞ ለብዙ ዓመታት የቆየ ነው ማለት ነው በታሪክ ውስጥ። ይቀጥላል። The music and culture of Ethiopia has been influenced by Christians, Islam, Jewish and also Afros. እንግዲህ የኢትዮጵያ ሙዚቃ ደግሞ በተለያየ መልኩ ኢንፍሉዌንስ አድሮበታል ወይንም ተጽዕኖ አድሮበታል። ይህም ደግሞ በክርስትናው፣ በእስልምናው፣ በጂዊሽ እና በአፍሮ ወይንም ደግሞ በተቀሩት የአፍሪካ ሀገራት ተጽዕኖ ነበረበት ማለት ያ ተጽዕኖ እንግዲህ ያው በተለይ በክርስትናውና የእስልምናውን ስንመለከት የኢትዮጵያ ሙዚቃ ዋና መነሻ ሆኖ የሚቀርቡትም ሁለቱ እምነቶች ናቸው። ስለዚህ ለመንፈሳዊ አገልግሎት በክርስትናውም በእስልምናውም ለመንፈሳዊ አገልግሎት ይውሉ የነበሩ ዜማዎች ወደ ዓለማዊ ሙዚቃ መጥተዋል በተለያየ መልኩ። እንግዲህ ወደፊት የምንመለከተው ይሆናል ይህንን ጉዳይ። ይቀጥልና ኢትዮጵያ has a diverse number of ethnic groups. ኢትዮጵያ የተለያየ እንግዲህ ethnic group ወይንም ብሔር ያላት ሀገር ናት። ኦልሞስት ከ80 በላይ ብሔርኛ ሀገር ውስጥ አለ።
Each ethnic group has its own traditional music and sounds. እያንዳንዱ ብሔር ደግሞ የራሱ የሆነ ሙዚቃና ድምፅ አለው ነው። This folk music have tied with other culture aspects of each ethnic group like dance, clothes, spirituality, wars and etc. እንግዲህ ይህ የሙዚቃ ሀገርኛ የሙዚቃ ባህል በእያንዳንዱ ብሔር ውስጥ ያለው ሀገርኛ የሙዚቃ ባህል ደግሞ ከሌሎች ባህላዊ ገጽታዎች ጋር የተያያዘ ነው። ከምን ጋር? ለምሳሌ ከዳንስ ጋር፣ ከአለባበስ ጋር፣ ከመንፈሳዊነት ጋር፣ ከጦርነት ጋር እያልን በርካታ ባህላዊና ታሪካዊ ገጽታዎችን ብንጠቅስ ከሙዚቃችን ጋር ከፍተኛ የሆነ ተያያዥነት አላቸው ማለት ነው። መጨረሻ ላይ Ethiopian music began as a form of religious expression during the 4th century AD with the advent of the Ethiopian Orthodox Church. እንግዲህ የኢትዮጵያ ሙዚቃ ሃይማኖታዊ ይዘትን ተላብሶ የጀመረው በአራተኛው መቶ ክፍለ ዘመን ነው። ይህም ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን እየተስፋፋች በመጣችበት ሰዓት ከዛ ላይ የተወሰደ ነው። ዜማውን እንግዲህ ያው ቅዱስ ያሬድ እንዳወጣው ይታወቃል። የመጀመሪያዎቹን 3 ዜማዎች በዚሁ ቪዲዮ ላይም ቆየት ብለን እናየዋለን። ስለዚህ የኢትዮጵያ ሙዚቃ ዋና መነሻ ተደርጎ የሚወሰደው በ4th ሴንቸሪ ላይ ያለው የኢትዮጵያ ኦርቶዶክስ ቤተክርስቲያን መስፋፋት ሃይማኖታዊ የሆነውን ዜማ ወደ ዓለማዊ የሙዚቃ አይነት ከማምጣት ጋር የተያያዘ ነገር አለው ማለት ነው። ወደ ቀጣዩ እንሂድ። ይቀጥልና ምን ይላል? The church's own unique musical style was created by St. Yared, the father of Ethiopian church music, and his appreciable 3-mode sounds are still practiced today. እንግዲህ የኢትዮጵያ የሙዚቃ አባት ተደርጎ የሚቆጠረው ወይም ደግሞ የሆነው ቅዱስ ያሬድ ነው። ቅዱስ ያሬድ ለሃይማኖታዊ ዓላማ የሰራቸው 3 ዜማዎች እስካሁንም ድረስ ተግባራዊ ናቸው። እነዚህ 3 ዜማዎች ምንድናቸው? ቀጥለን ስለ ቅዱስ ያሬድ በተናጥል ስንመለከት እናየዋለን። ይቀጥልና The northeastern part of Ethiopia is home to the city of Wollo, which is where the Muslim musical form called Menzuma developed and later spread throughout the country. የሰሜን ምስራቅ የኢትዮጵያ ክፍል ወሎ አካባቢ ማለት ነው። እዛ አካባቢ የመንዙማ በእስልምናው እምነት ውስጥ ለሃይማኖታዊ አገልግሎት የሚውለው መንዙማ እዛ ጋር ተፈጥሯል። እንግዲህ ከዛ በኋላ ነው ዴቨሎፕ አድርጎ ወደ ተቀሩት የሀገራችን ክፍሎች የተሰማራው ማለት ነው። ያው 8ኛ ክፍል ላይም ይሄ በስፋት የቀረበ ርዕሰ ጉዳይ ነው። 8ኛ ክፍልም ሪፈር ማድረግ ትችላላችሁ በተለይ መምህራን ከሆናችሁ ለዚህ ርዕሰ ጉዳይ። ይቀጥልና traditionally in the Ethiopian highlands, azmaris or minstrels are the main musicians and are treated with respect. እንደ ባህል በኢትዮጵያ ሃይላንድ በሰሜኑ የሀገራችን ክፍል አካባቢ አዝማሪዎች በብዛት አሉ፣ ወይም ሚኒስትራልስ የምንላቸው ማለት ነው። እነዚህ ሰዎች ደግሞ በጣም የተከበሩ ትልቅ ቦታ ያላቸው በማህበረሰብ ውስጥ ሙዚቀኞች ናቸው ነው። Furthermore, Ethiopian music employs a unique modal system called ቅኝት that is a pentatonic with a long interval between most notes. እንግዲህ የኢትዮጵያ ሙዚቃ ቅኝት የሚባል በጣም ልዩ የሆነ ሲስተም አለው ነው። ይህም ደግሞ ፔንታቶኒክ የሆነ which is ኢንተርቫል ያለው በእያንዳንዱ ምት ውስጥ ኮንሲስተንት የሆነ ኢንተርቫል ያለው የሙዚቃ አይነት ወይንም ቅኝት የኢትዮጵያ ዩኒክ ሞዳል ሲስተም ነው። እንግዲህ ቅኝትን በኪውም በኬም ይጻፋል። አንዳንድ ቦታ ላይ በሁለቱም መልኩ ቢጻፍ ምንም እንትን የለውም፣ ስተት አይደለም። ይቀጥልና the 4 main modes of ቅኝት are ብሎ አራቱን የኢትዮጵያ የሙዚቃ ቅኝቶች እዚህ ጋር ያቀርባቸዋል። አንደኛው ትዝታ ነው፣ ሁለተኛው ባቲ፣ አምባሰል፣ አንቺሆዬ። እነዚህ ዋና ዋና ዘርፎቹ ናቸው ማለት ነው። ከዚህ በመቀጠል ደግሞ ሌላ 3 አዲሽናል አሉ። ከነዚህ ውስጥ የሚወጡ ናቸው፣ ራሳቸውን ችለው የሚቀመጡ ሳይሆን ዋና ዋናዎቹ አራቱ ናቸው። እነዚህ ላይ ደግሞ ተደራቢ ሆኑ ሌሎች 3 የቅኝት አይነቶች አሉ። መጨረሻ ላይ እንደምታዩት with 3 additional modes that are variations of the main 4 modes. እንግዲህ እነዚህ 3ቱ ምንድናቸው? ትዝታ ማይነር አለ፣ ባቲ ሜጀር አለ፣ ባቲ ማይነር አለ። እነዚህ ደግሞ ከአራቱ ውስጥ የተለያዩ አይነት ልዩነቶችን ይዘው የሚመዘዙ ናቸው ማለት ነው። ጀነራሊ ግን ስናይ Ethiopian music is heterophonic or monophonic, while certain areas in the south of the country use a polyphonic style, which is a dorze polyphonic music የምንለው ማለት ነው። እነዚህ ነገሮች ምንድናቸው? ሃይላይት ልስጣችሁ። ሄትሮፎኒክ፣ ሞኖፎኒክ እና ፖሊፎኒክ የሚባሉ የሙዚቃ አይነቶች አሉ። አብዛኛው የኢትዮጵያ ሙዚቃ ወይ ሄትሮፎኒክ ነው ወይም ደግሞ ሞኖፎኒክ ነው። በደቡብ ክልል ያሉት ለምሳሌ የዶርዜ ሙዚቃ ግን
ተለይቶ ፖሊፎኒክ ነው። ከላይ በቀረበው መልኩ ለምሳሌ ፔንታቶኒክ ናቸው አብዛኞቹ የኢትዮጵያ ሙዚቃዎች ኦልሞስት ኦል። ነገር ግን የዶርዜ ሙዚቃ ግን ከዚህ ተለይቶ ዳያቶኒክ አይነት ፎርምን ይይዛል ማለት ነው። በዚህ መልኩ ሲቀርብ ደግሞ ፖሊፎኒክ ነው የዶርዜ ሙዚቃ። ሌሎቹ ደግሞ ሄትሮፎኒክ እና ሞኖፎኒክ። ሄትሮፎኒክ ማለት ምን ማለት ነው? ሄትሮፎኒክ ማለት አንድን ሜሎዲ በተለያየ መልኩ ስንጫወተው ማለት ነው። አንድን የሙዚቃ አይነት ወይንም አንድን የሙዚቃ መሳሪያ በተለያየ አይነት መልኩ ሁለት ጊዜ ደጋግመን ሁለት ድምጽ ነው የምንሰማው። ሄትሮፎኒክ ላይ ድምጾቹ ሁለት፣ ለምሳሌ ክራርና በገናን ተመሳሳይ ቅኝት ውስጥ አስገብተን ተመሳሳይ የሆነ ዜማ ውስጥ ከተን ሁለቱን ስንሰማቸው ዛት ሄትሮፎኒክ። ሞኖፎኒክ የምንለው ደግሞ ባለ አንድ ድምጽ ነው። ለምሳሌ እንጉርጉሮችን ምናምኖችን ብናነሳ እነዚህ ሞኖፎኒክ አይነት ገጽታ ያላቸው ሙዚቃዎች ናቸው ማለት ነው። ፖሊፎኒክን ስናየው ደግሞ ለምሳሌ በእኛ ሀገር ውስጥ እንደ ምሳሌ ሆኖ የሚቀርበው የዶርዜ ፖሊፎኒክ ሙዚቃ ነውና ሁለት የተለያየ አይነት ድምጽ ለምሳሌ የወንድና የሴትን ቀላቅለን በተለያየ አይነት መልኩ ስናቀርበው እዚህ ጋር አሁን ምሳሌ መጥቀስ እንችላለን። በአብዛኛው ሮፍናን ዶርዝኛ ላይ የሰራው ሙዚቃ ልታዩት ትችላላችሁ። እዛ ጋር ባክግራውንድ አንድ በጣም የሚያምር ድምጽ ትሰማላችሁ። ከኋላ ማጀቢያ ሆኖ የሚገባ የአንዲት የሴት ድምጽ ከኋላ ትሰማላችሁ እና ያ ሙሉ በሙሉ ጥሩ የሚባል የፖሊፎኒክ ሙዚቃ ምሳሌ ነው ማለት ነው። እንግዲህ ድምጾቹን እዚህ ዩቲዩብ ላይ ማምጣት አልችልም በኮፒራይት ቪዲዮን ማስገባት ስለማልችል ማለት ነው። ግን ሄትሮፎኒክ፣ ሞኖፎኒክ እና ፖሊፎኒክ ሙዚቃዎች ምን አይነት ናቸው የሚለው ቴሌግራም ላይ ያስቀምጥላችኋለሁ። በዛ ምሳሌ መሰረት መመልከት ትችላላችሁ ማለት ነው። የቴሌግራም ሊንካችንንም እዚሁ ቪዲዮ ዲስክሪፕሽን ላይ ከታች አስቀምጥላችኋለሁ። ስንቀጥል ምን ላይ እንደርሳለን? ኢትዮጵያን ሴንት ያሬድ ቅዱስ ያሬድ ላይ እንመጣለን ማለት ነው። እንግዲህ ቀደም ሲል አንስቼዋለሁ። he is the Ethiopian music father። እንግዲህ ሙዚቃን እሱ ለሙዚቃ ዓላማ ብሎ ለዓለማዊው ሙዚቃ ብሎ ባይሰራውም ለመንፈሳዊ ይዘት አድርጎ ነው የሰራው፣ ወይንም ደግሞ ለመንፈሳዊ አገልግሎት ነው የሰራው። ግን ቅኝቶቹ ከሱ ጊዜ ጀምረው ነው እየሰፉም እየተተገበሩም የመጡት ማለት ነው። ምን ይላል? When we see the music of Ethiopia, it is derived from St. Yared, who is the Ethiopian outstanding music expert. እንዳጠቃላይ ኢትዮጵያ ሙዚቃ ስንመለከት የጀመረው ማለት ነው ወይንም በማን ነው? በቅዱስ ያሬድ ነው። ይህም ደግሞ እጅግ በጣም አውትስታንዲንግ እጅግ ልዩ የሆነ የሙዚቃ ወይም የዜማ ኤክስፐርት የሆነ ሰው ነው ማለት ነው ቅዱስ ያሬድ። ይቀጥልና he introduced Ethiopia with modern music in the 6th century by introducing the three kinds of melodic styles named ግዕዝ፣ እዝል፣ አራራይ with their corresponding symbols of representation። እንግዲህ ቅዱስ ያሬድ ሶስት ዋና ዋና ዜማዎችን አውጥቷል። ግዕዝ፣ እዝልና አራራይ የሚባሉ ዜማዎችን ብቻ ሳይሆን ምልክታቸውንም ያወጣው እሱ ነው ማለት ነው። ያው ቅዱስ ያሬድ እዚህ ጋር የምትመለከቱት ነው። መጽሐፋችሁ ላይም ስላለ ይህም ምስል ማየት ትችላላችሁ። እንቀጥልና እንመልከት ስለሱ ተጨማሪ ነገሮችን። Ethiopian St. Yared እየቀጠለ ነው ይሄ even if his work can make him before those who are declared as great contributors to the birth and development system of modern music የዓለማችን የሙዚቃ አበርክቶ ውስጥ ዋና ዋና ሰዎች ተደርገው የሚቆጠሩ ሰዎች አሉ። አሁን የተቀረው ዓለም የሚያውቃቸው ማማን ለምሳሌ ፍራንስ ጆሴፍ ሃይደን አለ፣ ወልፍጋንግ አማንደስ ሞዛርት አለ፣ ሉድዊግ ቫን ቤትሆቨን አለ። እነዚህ ሶስት ሰዎች የሙዚቃ ፈጣሪ ተደርገው ይቆጠራል። ነገር ግን እሱ የተነሳው ከነሱ እጅግ በጣም በርካታ ዓመታትን ቀደም ብሎ ነው። እስቲ በተናጥል እንመልከተው። ለምሳሌ ቅዱስ ያሬድ የተወለደው መቼ ነው? ኤፕሪል 25 505 ኤዲ ላይ የተወለደው ቅዱስ ያሬድ which is ሚያዝያ 25 በ505 ኤዲ ላይ ማለት ነው። እነዚህን እንመልከታቸው። ለምሳሌ ፍራንስ ጆሴፍ ሃይደን መቼ ነው የተወለደው? በ1732 ነው። ሞዛርት በ1756 ነው። ቤትሆቨን በ1770 ላይ ነው እነዚህ ሰዎች የተወለዱት። ኦልሞስት ከ1200 ምናምን ዓመት በኋላ ነው እነሱ ወደዚህ ዓለም ራሱ የመጡት። እሱ ከተወለደ ከ1200 ምናምን ዓመት በኋላ ነው እነዚህ ሰዎች ወደ ዓለም ራሱ የመጡት። ስለዚህ የሙዚቃ ኤክስፐርት የዓለማችን ተደርጎ ሊቆጠር የሚገባው ቅዱስ ያሬድ ነው እንጂ እነዚህ ሰዎች አይደሉም። ይቀጥልና ምን ይላል? These musicians are emerged over thousands of years after him in Europe, but due claim has not been given to St. Yared because of many years of isolation of Ethiopia from the technology directed world. እንግዲህ ያው እንዳጠቃላይ የሀገራችን ስንፈት ነው ይሄ። የቅዱስ ያሬድ ስራዎችን በብዛት አምፕሊፋይ ልናደርግ፣ ልናጎላ፣ ልናሳውቅ፣ ልናወጣ ሲገባን ያንም ባለማድረጋችን እነዚህ ሰዎች ከ1200 ምናምን ዓመት በኋላ እሱ ከመጣ ከዚህ ሁሉ ዓመት በኋላ የመጡ ሰዎች የሙዚቃ
ፈጣሪዎች ተደርገው ይቆጠራሉ ነው። እንግዲህ ተማሪዎች ደግሞ የእናንተ ድርሻና ኃላፊነት ይሆናል ማለት ነው። በስፋት የማስፋትና የሱን ስራዎች እያጠኑ የማጉላት ስራ የእናንተ ይሆናል ማለት ነው። ይቀጥልና ምን ይላል? Unique character and sound of Ethiopian folk music comes from a pentatonic modal system with strange and long interval between the notes. የኢትዮጵያ ሙዚቃ ወይም ባህላዊ ሙዚቃ ፔንታቶኒክ የሆነ ሞዳል ሲስተም አለው። ከዛ ውጪ ለየት ባለ መልኩ በየቅኝቶቹ መሃል ምን አለ? ኢንተርቫል ጋፕ አለ። ይቀጥልና ምን ይላል? For the modern eras nowadays, this will be more strange and tastier when this music played with Western instruments. እንግዲህ ይህ የኢትዮጵያ የሙዚቃ አይነት ደግሞ ለየት ያለው የሙዚቃ አይነት ዌስተርን በሆነው የሙዚቃ መሳሪያ ስንጫወተው ደግሞ በጣም የተለየ ነገር የሚፈጠር የተለየ ጣዕም ያለው የሙዚቃ አይነትን ወይንም ጣዕምን ይሰጠናል ማለት ነው። ይቀጥልና The music from highlands of Ethiopia has a modal system called ቅኝት which consists of 4 main modes. እንግዲህ ቀደም ሲል ማንስቻለሁ በሰሜኑ የሀገራችን ክፍል ላይ የተነሳው የኢትዮጵያ የሙዚቃ አይነት ወይንም ደግሞ ቅኝት የምንለው 4 አይነቶች አሉት ነው። ይሄም ትዝታ አለ፣ ባቲ አለ፣ አምባሰል፣ አንቺሆዬ ቀደም ሲል ማንስቻለሁ። It also contains 2 additional modes. እንግዲህ ቀደም ሲል 3 ብሏል፣ አሁን ደግሞ 2 ይሏል። አንደኛውን ቀንሰው ነው ሌላ ነገር አይደለም ያመጡት። ያው ግን ተመሳሳይ ነገር ነው። እዚህ ጋር ትዝታ ማይነር አለ፣ ባቲ ማይነር አለ። አንደኛውን እንትን ብለውት ነው። ያው ግን ተመሳሳይ ነው። መጀመሪያ ላይ 3 ያለው ማለት ነው። Some songs have the same name with ቅኝት or ቅኝት እዚህ ጋር በሁለቱም መልኩ እንደሚጻፍ ነው የሚነግረን። For example ትዝታ or ትዝታ The word ትዝታ in Amharic word for memory. እንግዲህ ትዝታ የሚለው ቃልም ያው በአማርኛ ሚሞሪ የሚለውን እንግሊዘኛ ትርጉም ሚዝ ነው። ያው ይሄ አማርኛ ቃል ስለሆነ ታውቁታላችሁና የኢትዮጵያ ሙዚቃ በእነዚህ 4 የሙዚቃ አይነቶች ፔንታቶኒክ በሆኑት 4 የሙዚቃ አይነቶች ላይ ይመሰረታል ነው። መጨረሻ ላይ ምን ይላል? This type of folk songs usually compared with the blues in the western music. እነዚህ የሙዚቃ አይነቶች ደግሞ በምዕራቡ ዓለም በስፋት የሚቀርበው ብሉዝ ከሚባለው የሙዚቃ አይነት ጋር ተመሳሳይነት አላቸው ነው። እንግዲህ እዚህ ጋር መጻፉ ምን ይላል? On the list of songs below you can listen to different variation of this mode with Ethiopian music instruments and also western instruments ብሎ የሚያቀርበው ሙዚቃዎች እንድሰሙ ሪኮመንድ ያደርጋል። ግን በርዕስ ደረጃ እነዚህና እነዚህን እየተነጻጸሩ ቢቀርቡ ደግሞ የተሻለ ነበር። እንደዛ አላደረገም። ነገር ግን መስማት ትችላላችሁ። ብዙ ቪዲዮዎች ዩቲዩብ ላይ አሉ ብሉዝን ኢትዮጵያ ቅኝት ጋር ያመሳሰሉ የሚያቀርቡ የተለያዩ የሙዚቃ ቻናሎች አሉ እዚሁ ዩቲዩብ ላይ እነሱንም ማየት ትችላላችሁ። እኛ እዚሁ ላይ እንቀጥል። ቅዱስ ያሬድን አሁንም እያየን ነው፣ እሱን እንቀጥላለን። ምን ይላል? The first recording of folk music of Ethiopia and popularizing it happened during the time of Emperor Haile Selassie. እንግዲህ የኢትዮጵያ ሙዚቃ መጀመሪያ ላይ መቅረጽም ማስፋትም የተጀመረው መቼ ነው? በአፄ ኃይለ ሥላሴ ጊዜ ነው ማለት ነው። In 1924 he had a diplomatic tour to Europe but he started his travel with Jerusalem. እንግዲህ አፄ ኃይለ ሥላሴ በ1924 ላይ በአውሮፓውያን አቆጣጠር ማለት ነው ዲፕሎማቲክ የሆነ ጉዞ ነበራቸው ወደ አውሮፓ። ጉዟቸውን የጀመሩት ከየት ነው? ከኢየሩሳሌም ነበር ማለት ነው። Because every respected Ethiopian should visit and be pilgrim to Jerusalem. በሰዓቱ አንድ ትልቅ ቦታ ላይ ያለ ኢትዮጵያዊ ኢየሩሳሌምን መጎብኘትና ሃይማኖታዊ ጉዞ ማድረግ እንደ ግዴታም ስለሚቆጠር ማለት ነው። In Jerusalem he met a marching band of young Armenian orphans. እንግዲህ አፄ ኃይለ ሥላሴ ኢየሩሳሌም ላይ ባደረጉት ሃይማኖታዊ ጉዞ የሆኑ ወጣቶችን ተመልክተዋል። የአርመን ዜጋ ያላቸው ወላጅ አልባ የሆኑ ወጣቶችን ተመለከቱ ማለት ነው። መንገድ ላይ ሙዚቃዎችን ሲጫወቱ መጽሐፉ ላይ አልተጠቀሰም፣ ግን አፄ ኃይለ ሥላሴ በሰዓቱ ያገኟቸው የሙዚቃ ተጫዋቾች የአርሜኒያኑ ነው ነርሲስ ናልባንዲያን የመሳሰሉት ናቸው ማለት ነው። ነርሲስ ናልባንዲያን በኢትዮጵያ ሙዚቃ ውስጥ እንግዲህ ትልቅ ቦታ ያላቸው ሰው ናቸው። ይቀጥልና ምን ያህል he was impressed by this band and made a deal to send them to Ethiopia and to form a military music band. አፄ ኃይለ ሥላሴም እነዚህ ሰዎች ሙዚቃን ሲጫወቱ አዩዋቸው፣ በጣም ወደዷቸው። ከዛም በኋላ ወደ ኢትዮጵያ ልከዋቸው ሚሊተሪ የሆነ ሙዚቃ ባንድ እንዲያቋቁሙ አድርገዋቸዋል ማለት ነው። ለምሳሌ የምድር ጦር ኦርኬስትራ አንደኛው ነው። This was the seed for early recording for other early Ethiopian musicians like ጥላሁን ገሰሰ፣ ነዋይ ደበበ and Ethiopia's most famous musical artists like Mohammud Ahmed. እንግዲህ እነዚህ ሰዎች እነዚህ አርመናውያን ከኢየሩሳሌም አፄ ኃይለ ሥላሴ አግኝተዋቸው ወደ ኢትዮጵያ
እንዲመጡ ካደረጓቸው በኋላ ለበርካታ ሙዚቀኞች መነሻ የሚሆኑ ነገሮችን ሰርተዋል ነው። በምሳሌነትም እነ ጥላሁን ገሰሰን፣ ነዋይ ደበበን፣ እነ መሐሙድ አህመድን በምሳሌነት መጥቀስ እንችላለን። መጨረሻ ላይ the same as many other African countries or even Asian countries, military was a place to grow and develop folk music into popular music and receiving of Western modern instruments and combine it with folk music instruments and harmony. እንግዲህ የጦር ክፍሉ የአንድ ሀገር የጦር ክፍሉ በአብዛኛው የአፍሪካ ሀገሮች ወይም ደግሞ አንዳንድ የኤዥያ ሀገሮች ላይ እንደሚስተዋለው የጦር ክፍሉ ሙዚቃ ሞደርን ከሆነው ባህላዊ ሙዚቃ ሞደርን ከሆነው የሙዚቃ አይነት ጋር እየተቀላቀለ አድቫንስ እየሆነ እያደገ የሚሄድበት ተቋም ነው የጦር ክፍሉና እኛ ሀገር የሚሆነው በተመሳሳይ መልኩ ነው። እንቀጥል። Ethiopia is one of the countries with ancient civilization and history. There are 18 nationalities and languages in Ethiopia. When we look at the country's indigenous music, there are many songs, dance, and musical instruments in every nation. The songs and dance are sung with joy, sorrow, or work activity, war or hunting, etc. ኢትዮጵያ እንግዲህ ከ80 በላይ ብሔሮች ያሉባት ሀገር ናት። ይህም ደግሞ ያንዳንዱ ብሔር ውስጥ ደግሞ የተለየ የሙዚቃ አይነት፣ የዳንስ አይነት፣ የሙዚቃ መሳሪያ አይነት እንዲኖር አስችሏል። እነዚህም ብሔሮች ደግሞ ሙዚቃን ለምሳሌ በደስታ ጊዜ፣ በሐዘን ጊዜ፣ ወይንም በስራ ጊዜ፣ ወይንም በጦርነት ጊዜ፣ ወይም ደግሞ ለአደን ሲሄዱ ሙዚቃን ይጫወቱ ነበር ነው። Ethiopian indigenous music was used as an amateur music before music entered the country. እንግዲህ ሙዚቃ ፎርም ይዞ ቅርጽ ይዞ ሀገር ውስጥ ከመግባቱ በፊት አማቹር በሆነ ጀማሪ በሆነ መልኩ ይቀርብ ነበረ ነው። This means that even though the musicians are not recognized as a musicians, the community sings and dances together. እንግዲህ ሙዚቀኞቹ ሙዚቀኛ ናቸው ተብለው ባይቆጠሩም ማህበረሰቡ ግን በተለያየ ጊዜ ሙዚቃን ይጠቀማል። እንደዚያው ከሙዚቃ ጋር ተሳስሮ ደግሞ ዳንሶችንም ይተገብር ነበር ነው። It is difficult to say or write much in this field due to lack of enough research in the field of Ethiopian indigenous music and the wide variety of music character and variety of Ethiopian indigenous music. እንግዲህ ይህንን ነገር አስመልክቶ በእርግጥ ብዙ ነገሮችን መጻፍና ማለት አይቻልም ነው። ምክንያቱም በጣም ሰፊ የሆነ ጥናት አልተደረገም በኢትዮጵያ ሙዚቃ ላይ ኢንዲጂኒየስ በሆነው ሀገር በቀል በሆነው ሙዚቃ ላይ ሰፊ ጥናት አልተደረገም። ባህሪው አልተጠናም ወይም ደግሞ አቀራረቡ ብዙ ተጠንቶ አልቀረበም። ሞደርን የሆነው ነው እንጂ ጥንት ላይ የነበረው ነገር በብዛት ተጠንቶ አልቀረበም ነው። ይሄም ደግሞ እንግዲህ ሙዚቃ ላይ ኢንተረስት ያላችሁ ተማሪዎች ወደፊት ተገብሩታላችሁ የሚል እምነት አለኝ ማለት ነው። እንቀጥል። 1.3 characteristics by geographical location. እንግዲህ የኢትዮጵያ ሙዚቃ ባህሪ ጂኦግራፊካል በሆነ በአቀማመጥ ከፋፍሎ ያቀርበዋል መጽሐፉ። Meanwhile, some musicians divide Ethiopian traditional music into 3 categories. እንግዲህ አንዳንድ ሙዚቀኞች የኢትዮጵያ ሙዚቃ በ3 ካታጎሪዎች ይከፍሏቸዋል። ይሄኛው ምንድነው? ኖርዘርን ኢትዮጵያ ሚውዚክ አለ፣ ኢስተርን ኢትዮጵያ ኤንድ ዘ ሰራውንዲንግ ሚውዚክ አለ፣ ሳውዘርን ኢትዮጵያ ሙዚክ አለ። በእነዚህ በ3 ካታጎሪዎች ከፍለው ያስቀምጧቸዋል። እነዚህ ምንድነው ይዘታቸው የሚለውን ነገር ደግሞ ቀጥለን እንመልከት። እንግዲህ ካራክተሪስቲክስ ባይ ጂኦግራፊካል ሎኬሽን የመጀመሪያው ኖርዘርን ኢትዮጵያ ሚውዚክ ነው። ይህ እንዳጠቃላይ ማማንን ይይዛል። ባህሪውስ ምንድነው የሚለውን እንመልከት። this category includes ጎንደር፣ ጎጃም፣ ትግራይ፣ ሸዋ፣ ወሎ፣ ጉራጌ ኤንድ ወለጋ። እንግዲህ ኖርዘርን ኢትዮጵያን ሲባል ኤግዛክት የአንድ የሙዚቃ ካታጎሪ ውስጥ ሰብሰብ የሚያደርጋቸው ነው እንጂ ጂኦግራፊካል በሆነ መልኩ ብዙም ተያያዥነትና ተቀራራቢነት ሁሉም ማለት ነው ተቀራራቢነትና ተያያዥነት ላይ ኖራቸው ይችላል። ለምሳሌ ጉራጌ አሁን ከዚህ ውስጥ ወደ ደቡብ ክልል ነው እንጂ ያለው ኖርዘርን ላይ አይደለም፣ ግን የሙዚቃ ካታጎሪያቸው ተመሳሳይነት አለው ነው። all of which have the same musical instruments and type of singing። እንግዲህ ከላይ እየጠቀስናቸው ነው ጎንደር፣ ጎጃም፣ ትግራይ፣ ሸዋ፣ ወሎ፣ ጉራጌና ወለጋ ምናልባት ተመሳሳይ የሆነ የሙዚቃ መሳሪያና ያጨዋወት ስልት አላቸው ወይንም ይከተላሉ ነው። In terms of the nature of the melody, these areas are performed Orthodox Tewahedo Christianity and there is a culture of spiritual and church melody. እነዚህ አሁን ከላይ የጠቀስናቸው አካባቢዎች በአብዛኛው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ የሚቀርበው መንፈሳዊ ዜማ ተጽዕኖ ያለበት ነው። በአብዛኛው ቤተክርስቲያኗ ተጽዕኖ ያረፈበትን ሙዚቃ ነው የሚተገብሩት ነው። ይቀጥልና The musicians also grow up listening to the spiritual music of the church in their daily activities, and because they are involved in the spiritual music is spread in these areas,
the spiritual music is reflected in their secular music. ከላይ በጠቀስናቸው አካባቢዎች ላይ ያሉ ሰዎች ወደ አምልኮ ቦታቸው ወደ ቤተክርስቲያን ሲሄዱ የሚሰሙት ዜማ አለ። ወደ ራሳቸው ተመልሰው ደግሞ ሰኩላር የሆነውን ሙዚቃ ሲጫወቱ የሚያወጡት ዜማ ላይ የምን ተጽዕኖ አለ? እዛ ቤተክርስቲያን ውስጥ ሰምተው የመጡት የዜማ አይነት ተጽዕኖ አለባቸው ነው። መጨረሻ ላይ for spiritual songs music instruments like harp, lyre, tambourine etc now widely served ይላል። እንግዲህ በመንፈሳዊው ዓለም ላይ ሃርፍ፣ ሊሬ እና ታምቦሪን የሚባሉት የሙዚቃ መሳሪያዎች አሁንም ዝማሬ አገልግሎትን ይሰጣሉ ነው። ሃርፍ ማለት በገና ነው፣ ሊሬ ክራር ነው፣ ታምቦሪን ከበሮ ነውና እነዚህ የሙዚቃ አይነቶች በአብዛኛው እዛው ቤተክርስቲያን ውስጥ በስፋት የምንጠቀምባቸው ናቸው ነው። እንቀጥል። ወደ ኢስተርን ኢትዮጵያ ኤንድ ሰራውንዲንግ እንመጣለን። ኢስተርን ኢትዮጵያ የምስራቁ ክፍልና በአካባቢው ያሉ ቦታዎች ማለት ነው። this category includes music and dance for major of the Muslim community የአካባቢ በአብዛኛው ሙስሊም ኮሚኒቲ ያለበት ቦታ ነው። they include ሀረር ኦሮሞ፣ ሀረሪ፣ ሶማሌ፣ አፋር፣ ባሌ and others እነዚህ አካባቢዎች ላይ ደግሞ ቀደም ሲል እንዳነሳሁት ሌላኛው የኢትዮጵያ የሙዚቃ መነሻ የሆነው የእስልምና እምነት ላይ ለመንፈሳዊ አገልግሎት የሚውለው መንዙማ በስፋት የሚቀርብባቸው የተነሳውም ያው ወሎ ላይ ነው። ኦፍ ኮርስ ግን መንፈሳዊ ይዘቱን እንደያዘ ሃይማኖታዊ አገልግሎቱን እንደያዘ ወደ ሐረርና ወደ ጅማም ተስፋፍቷል እና በዚህ ቦታዎች እዚህ ጋር በተጠቀሱት በሐረር ኦሮሞ፣ በሐረሪ፣ በሶማሌ፣ በአፋር፣ ባሌ ላይም ሲሰፋ በተመሳሳይ መልኩ ማህበረሰቡ ላይ ሌላ አይነት ተጽዕኖ ፈጥሯል። ምን አይነት ተጽዕኖ? የኢትዮጵያ ሙዚቃ ዴቨሎፕ እንዲያደርግ ተጽዕኖ ፈጥሯል ነው። ወደ ደቡብ ላይ ስንመጣ ሳውዘርን ኢትዮጵያ የሚለው ካታጎሪ ላይ ስንመጣ ሳውዘርን ኢትዮጵያ ኢንክሉድስ ወላይታ አለ፣ ጋሞ ጎፋ አለ፣ ከፋ አለ፣ ሲዳማ አለ፣ ኮንሶ በጣም በርካታ ናቸው ደቡብ ላይ ያሉትና እነዚህ ቦታዎች እነዚህ ብሔሮች ደግሞ አንድ ካታጎሪ ውስጥ ገብተው የራሳቸውን ከለርና የራሳቸውን መልክ በሙዚቃው ላይ ፈጥረዋል ነው። በአጭሩ የኢትዮጵያ ሙዚቃ በጂኦግራፊካል በሆነ ሎኬሽን ወይም ደግሞ በሙዚቃ ኢንስትሩመንትና በዜማ አቀራረቡን ስንመለከተው በሶስት ይከፈላል። ምንድናቸው እነዚህም ሶስቱም? ኖርዘርን ኢትዮጵያ ሚውዚክ አለ፣ ኢስተርን ኢትዮጵያን ኤንድ ሰራውንዲንግ አለ፣ ኤንድ ሳውዘርን ኢትዮጵያን ሚውዚክ ብለን እንከፍለዋለን። እንቀጥል። ካራክተሪስቲክስ ባይ ጂኦግራፊካል ሎኬሽን ላይ ያለ ነው። እሱን ወረድ እንበልና እንየው። For the past 120 years, musicians have been working in Addis Ababa since coming to the city. As a result, Addis Ababa began to pay salary for musicians for the first time in 1934 in Hager Fikr. እንግዲህ አብዛኞቹ ሙዚቀኞች ይታወቃል፣ ይሄን በታሪክ የምናውቀው ነው። ሙዚቃን ለመስራት ወደ አዲስ አበባ ነው የሚመጡት። ሞደርን አድርጎ ለመስራትም ለመቅረጽም አዲስ አበባ ላይ የሚመጡትና በርካታ ሙዚቀኞች ወደ አዲስ አበባ መጡና ሙዚቃን መስራት ሲጀምሩ በ1934 ደግሞ ምን ተጀመረ? ለሙዚቀኞች ደሞዝ መከፈል ተጀመረ። ይሄውም ደግሞ ሀገር ፍቅር ከተመሰረተ በኋላ ማለት ነው። ሀገር ፍቅር ውስጥ ለሙዚቀኞች ደሞዝ መከፈል ተጀመረ ማለት ነው። Witnesses at the time said it was new to them that considering music as a profession በሰዓቱ የነበሩ እማኞች እንደሚገልጹት ከሆነ ደግሞ ለሙዚቀኞች በጣም አዲስ ነገር ነው። ሙዚቃ እንደ አንድ ፕሮፌሽን የተቆጠረበት ጊዜ ስለሆነ ደሞዝ መከፈል የጀመረበት ጊዜ ስለሆነ ይሄ ደግሞ አዲስ ነገር ነው። ለምን? because of music was not considered as a profession in that day. The musicians considered us to be idle man. እንግዲህ በሰዓቱ ሙዚቀኞች አይድል የሆነ ወይም ደግሞ ምንም ስራ የሌላቸው አይነት ነገር ተደርገው ነበር የሚቆጠሩትና ደሞዝ መከፈል ሲጀመር ግን አንድ ፕሮፌሽን ወይም ትልቅ የስራ ዘርፍ መሆኑን ማሰብ ተጀመረ ማለት ነው። ይቀጥልና in the process በዚህ ሂደት ውስጥም ደግሞ they formed the ምድር ጦር ኦርኬስትራ in 1935, the police ሰራዊት in 1936 and the ክቡር ዘበኛ in 1947። በዚህ ሂደት ውስጥም ደግሞ የተለያዩ ኦርኬስትራዎችና የሙዚቃ ባንዶች ተመስርተዋል። ምድር ጦር በ1935፣ ፖሊስ ሰራዊት በ1936፣ ክቡር ዘበኛ ደግሞ በ1947 ላይ ተመስርተዋል። and making them a better career and source of income for the musicians። እነዚህ የሙዚቃ ባንዶች ደግሞ መመስረታቸው ለሙዚቀኞቹ አንድ የገቢ ምንጭ ሆነው አገልግለዋል። ወይም ደግሞ ሙዚቃ አንድ የገቢ ምንጭ ተደርጎ እንዲቆጠር እድል ፈጥሯል። ይቀጥልና in 1960s Ethiopia music flourished and private musicians emerged። በ1960ዎቹ ደግሞ የኢትዮጵያ ሙዚቃ የበለጠ ያበበበትና በግላቸው ሙዚቃን የሚሰሩ ከዚህ ቀደም ከላይ ባነሳናቸው ባንዶች ውስጥ ታቅፈው ይሰራሉ። አሁን ግን ከ1960ዎቹ በኋላ ግን
የግል በራሳቸው የሚጫወቱ ምንም ባንድ ሳይኖራቸው በግላቸው ሙዚቃን የሚጫወቱ ሰዎች ብቅ አሉ ነው። as a result in addition to Amharic music ከአማርኛ ሙዚቃ በተጨማሪ ደግሞ በኦሮምኛ በትግርኛ በወላይትኛ በዶርዝኛ ሙዚቃዎች መሰራት ጀመሩ ማለት ነው። መቼ በ1960ዎቹ In recent years, some European and American musicians have been able to study the music of certain nationalities in various parts of the country. እንግዲህ ከቅርብ ጊዜ ወዲህ ደግሞ የተለያዩ አውሮፓውያንና አሜሪካውያን ወደ ኢትዮጵያ መጥተው የኢትዮጵያ ሙዚቃ በስፋት በማጥናት ላይ ይገኛሉ ነው። እንግዲህ characteristics of Ethiopian music tradition የሚለውን ርዕሰ ጉዳይ እዚህ ላይ እንጨርሳለን። When we come back in the next video, artistic perception ከሰባተኛ ክፍል Unit 1 Part 2 characteristics of Ethiopian traditional techniques of dance የሚለውን ርዕሰ ጉዳይ ይዤላችሁ ቀርባለሁ ማለት ነው። በቻልኩት መጠን ቀደም እያልኩኝ ቪዲዮዎችን ለመስራት ጥረት አደርጋለሁ። በአጭሩ የዛሬውን ቪዲዮ እዚህ ጋር እንጨርሳለን። ከዛ በፊት ግን ሰብስክራይብ እያደረጋችሁ እንድታበረታቱን ነው ይሄንን እንድንሰራ ማለት ነው። ከዛ ውጪ ቻናላችንን በበርካታ መንገዶች ታገኙዋቸዋላችሁ። ቴሌግራም ላይ ያለን፣ ይሄው ዩቲዩብ ላይ ያለን፣ ቲክቶክ ላይም እንደዚሁ አጫጭር የሆኑ ትምህርት ነክ ነገሮችንም እዛ ላይ እለቅላችኋለሁ። እሱንም ፎሎ ማድረግ ትችላላችሁ። ባጭሩ የዛሬውን የፐርፎርሚንግ ኤንድ ቪዥዋል አርት PVA Education የዩቲዩብ ቻናል ትምህርት እዚህ ጋር አቆማለሁ። እኔ መምህር ደረጀ ታደሰ ባላለሁ የPVA መምህር ነኝ። የዛሬውን በዚሁ አበቃው። ቻው።